ይሄ አስገራሚው ዘመን በጣም ጉድ እያሳየን ነው ያለው ጠመንጃ ወድሮ ፎቶግራፍ መነሳት የፎቶግራፍ ሱስ እኛ በውትድር እናያለን እነዚህን ጠመንጃዎች የጠላት ግንባር በመበርቀስ ተፋልመንበታል ብዙ ታሪክ ሰርተንበታል ግን በፎቶግራፍ እየተነሳን እንደ ጋዜጠኞች ካልሆኑ በስተቀር ጋዜጠኞች የሚያነሱን ፎቶግራፍ ይኖራል ነገር ግን እንደዚህ ሽንጥም ገትሮ አንድ ነገር ያስታውሰኛል ወታደራዊ ማሰልጠኛ ገና ከሲቪሉ አለም ወደ ወታደር እንድንሆን ወታደራዊ ዲሲፕሊን ና ኢንፋንትሪ ኮርስ ስንወስድ እንደዚህ አይነት ሱስ ያለባቸውን ሰዎች የሰልፍ ና የኢንፋንትሪ ታክቲክ አሰልጣኞች ልዩ ያዛምጠል እያሉ ያስቁን ነበር ገና ጦር ሜዳውን ሳያይ ጦር መሳሪያ ይዞ ፎቶግራፍ መነሳት እነዚህ ሰዎች ጨምሮ ዘመነ ካሴ የሚባል ጭምር እንዲህ አይነት ሱስ አለባቸው ዘመነ ካሴ የሚባለው ጉደኛ ነው ምላሱ ሀይለኛ ነው ፋኖ ፋኖ ይላል ፋኖ እኮ የሚለው ቃል በጦር ሜዳ እንደ ወርቅ በሳት ለተፈተኑ ሰዎች ለወታደሮች የሚሰጥ ስም እንጂ እንደ ዝም ብሎ ቀረርቶና ፉከራ ንግግር የሚያሰማ ሰው አይደለም ፉከራ ማለት ያው ዛቻ አንድ ሰው እኮ የሚፎክረው ልክ ጦርነት ሲገባ ነው ፎክሮ የሚገባው ይሄ በጥንት አባቶችም ዘመን ሲደረግ የነበረ ነው እነዚህ አሁን ስታይላቸው ሁሉ የድሮ የጥንት አባቶች የጣሊያን ወረራ ጊዜ ሲዘምቱ ያኔ መደበኛ ሰራዊት የለም አሁን ግን መደበኛ ሰራዊት አለ ውትድርናን ለማገልገል መደበኛ ሰው ገብቶ ማገልገል ይቻላል ልክ በዛም በጣሊያን ዘመን የነበረውን ስታይል ጸጉራቸውን ያጎፍራሉ አንዳንዶቹ ደግሞ ልክ ወያኔ ስታይል ወይም ሻቢያ ስታይል ሻቢያ በረሃ እያለ ጀብጀብ ያደርጋል ጀብጀብ ይሉታል እነሱ ወይም ፍሬዝ እንደ ባህታዊ ቋጥሮ ያደርጉታል እነዚህ ደግሞ የሰሜኖቹ የጎጃሞቹ ደግሞ ጎፈሬ ያደረጉታል ልጄ ዘምተዋል ለመባል እንዶች ይላገር መቀለጃ ነው ያረጓት ዘመነ ካሴ የሚባለው አርበኞች ጉቡር ሰባት በነበረ ጊዜ ዝመት ሲባል ምክንያት አድርጎ ወደ ዘር ድርጅት ውስጥ ገባ እሷ አልዘምትም ሲል ሽነሻ አለቃ መሳፍንት የሚባሉ ከሆኑ መከላከያ ከርተው አርበኞች ጉንቦ ሰባት የነበሩ በደፈጣ ውጊያ ተፋልመው ራሳቸውን ለሰፊው የኢትዮጵያ ህዝብ ተሰውተዋል በጀግንነት እንደዚህ ግን ዛቻቸው ዛቻ ልበለው እንግዲህ ፉከራ የሚባለው እኮ ፎክሮ ወደ ጦር ሜዳ የሚገባ ነው እስቲ የት ቦታ ነው የጦር ሜዳ የዘመቻ ታሪካቸው የቀድሞ ጦር ጦር ሲባል ኢንክሉዲንግ የጥንት አባቶችን ጨምሮ እንደ ወርቅ በሰዓት የተፈተኑ ናቸው ብዙ ወታደር ጀግኖችን እናውቃለን ጀግንነታቸው የተመሰከረው በሰራዊታቸው በጓደኞቻቸው ነው ጀግና ለመባል እንጂ በፎቶግራፍ አይደለም የሰሩት ስራ ተመስክሮ ጀግና ተብለው ተሸልመዋል እነዚህን ምን ብለ ማን ነው የሚሸልማቸው ምን አይነት ነው ይሄ አባዚ ብልግና እኮ ነው አገሪቷ ጀግና እንዳታገኝ ደንቀራን የሆናችሁት? በፎቶግራፍ አለም ጀግንነት በስራ ነው እስቲ የት ቦታ ነው ተፋልማችሁ ጀግንነት የሰራችሁት ብላችሁ ብጠይቋቸው የለም ምላስ ብቻ የፎቶግራፍ አባዜ እኛን ውስጥ በነበር ጊዜ ጋዜጠኞች ካሉን በስተቀር ካሜራ ወድረን እባካችሁ ከነጠ ፎቶ አንሱኝ ብለን አናከ ይ ብልግና ነው እነዚህ የሚያደርጉት በጣም ነው የሚያስጠሉት በተለይ ወታደር የነበረ ሰው እንደዚህ አይነት ነገር ሲያይ ምንድን ነው ነው ይገርመዋል በጣም ነው የሚያስጠላው ይሄ በናጼ ምኒልክ ዘመን መደበኛ ሰራዊት ስላልነበረ ነው እንዲህ አይነት ጥጥቅ ይዘው ወታደራዊ ታክቲክ ባይማሩም የሚችሉትን ሁሉ አድርገው ኢትዮጵያን በነጻነት አቆይተዋል እነዚህ የሚታገሉት ለአንድ ዘር የብሔር አርበኛ ልክ እንደዛ እንደ ኦነግ እንደ ቲፒኤልፍ ማለት ነው ውስጣቸው ኢትዮጵያዊነት የለም ወሬ ብቻ ፎቶግራፍ ብቻ ባረጌ